ሰዎች ለኛ ከሚሰጡን እውቅና ሰዎች ለኛ ከሚሰጡን ስፍራ በላይ እኛ ራሳችን እግዚአብሔር በእኛ ምን ማድረግ እንደሚችል ልናውቅና እውቅና ልንሰጥ ያስፈልጋል። ያሰራቻቸውን ልጆቼን ፍቱና ልቀቋቸው። እህቴ አንቺ ስትፈቺ ለመድራችን በመንፈስም በስጋም የመባረክ ምክንያት ነሽ። የእግዚአብሔር ስራ ሚሰራ እጃችንን በያዘው በእግዚአብሔር በራሱ ጉልበት ነው እንጂ በኔና ባንቺ ጉልበት እንዳልሆነ ልናውቅ ያስፈልጋል። የተሰጠሽ የጸጋ ስጦታ ሌላውን የምታገለግልበት ነው። በዚህ የጸጋ ስጦታ አለማገልገል ሌላውን መበደል ነው። ሌላውን መበደል ደግሞ ሌላው እንዲገለገል ያዘዘውን እግዚአብሔርን መበደል። በከንቱ የተቀመጠ ብልት በሰውነታችን ውስጥ ከሌለ በከንቱ የተቀመጠ አማኝ በክርስቶስ አካል ውስጥ የለም። በነገረ ስጦታ ወይንስ በነገረ ስጦታ የምናውቀው ነገር እቅድ ነው እንጂ ራእይ አይደለም። እየተሰራን እንሰራለን፣ እየሄድን ምርት እንቀበላለን። ዘመንን የሚበላ ጊዜን የሚበላ ብኩን የሚያደርግ መንፈስ አለ። እንዴት እንደሄደ የማናውቀው ያልተጠቀምንበት ቀን ነው። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ ወገኖቼ? የእግዚአብሔርን ቃል ከኔ ጋር እንከፋፈላለን። እኔ ትዕግስት እጅጉ ነኝ። ዛሬ ትንሽ ለየት ያለ መልእክት ነው ይዤ የመጣሁት። ለእህቶች ብቻ ለሴቶች ብቻ ነው መልእክቱን ይዤ የመጣሁት። ይህንንም ለምንድን ነው ለመለያየት ወይንም ለማበላለጥ ሳይሆን እግዚአብሔር በውስጤ ያስቀመጠው እንደዛ ስለሆነ መልእክቱን የተቀበልኩት እንደዛ ስለሆነ እህቶቼን የሚያበረታታ ለእህቶቼ እግዚአብሔር ሊላቸው ሊናገራቸው የወደደው ነገር ብዬ ያሰብኩትን ነገር ይዤ መጥቻለሁኝ። እህቶች አብራችሁኝ እንድትቆዩ እላለሁኝ። እንጸልይ። ጌታ እንዲያስተምረን። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ጌታ አምላክ ሆይ በስፍራ ሁሉ ሆነው ያንተን ቃል ያንተን ድምፅ ለመስማት ካንተ ለመጠቀም ባንተ ለመለወጥ ባንተ ለመሰራት ራሳቸውን ያዘጋጁና ራሳቸውን የሰጡ እህቶቼ እግዚአብሔር ሆይ ዛሬ በልዩ ጉብኝት እንድትጎበኛቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬ ሆይ አይኖቻቸው ተከፍተው አንተ በእነሱ ሕይወት ያየኸውን ማየት እንዲችሉ በኢየሱስ ክርስቶስ ስም እጸልያለሁኝ። ከዘላለም ጀምሮ ከእናታቸው ማህፀን ጀምሮ በእነሱ ሕይወት ያሰብከው ነገር ወደ ፍጻሜ እንዲመጣ መንገድ መጥረግ እንዲችል የዛሬው መልእክት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባቶ የዕለት የዕለቱን የጊዜ የጊዜውን ብቻ እያሳየ በተለያየ ነገር እየጠላለፈ እያጠመደ ከዘላለማዊ ካንተ አጀንዳ ዘመን ተሻጋሪ ከሆነው ዘላለም ውስጥ ዘልቆ ከሚገባው ካንተ አጀንዳ እህቶቼን ሊያጎድል ያለ ክፉ መንፈስ በጌታ በኢየሱስ ክርስቶስም የተቀጣ ይሁን። ጌታ አምላክ ሆይ ከዘላለም አጀንዳችን ጋር እንድታገናኘን ያንተ ሐሳብ የኛ ሐሳብ እንዲሆን የልብህ ሐሳብ በልብህ ላይ የከበደው ነገር በእኛም ልብ ላይ እንዲከብድ ዛሬ በኢየሱስ ክርስቶስም እጸልያለሁ። መንገዱን እንድታሳየን አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁኝ፣ አይኖቼንም በአንተ ላይ አጠናለሁ ብለህ የተናገርክ ጌታ ነህና እህቶቼንና እኔን እንድታስተምረን መንገድ እንድታሳየን በኢየሱስ ክርስቶስ ስም እጸልያለሁኝ። ጊዜያችንን አንተ ተረከብ። የተነጋገርነው የምንነጋገረው ነገር ሁሉ ተጠቅልሎ በመጨረሻ ለአንተ ክብር ይሁን፣ ለህዝብ ጥቅም ይሁን በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ከእህቶች ጋር ልነጋገር የፈለግኩበት ሀሳብ ፍሬያማ ሴት የትውልድ እናት በሚል ነው። ፍሬያማ ሴት መገለጫዋ ምንድን ነው? የትውልድ እናት ናት። ፍሬያማ ሴት ለዛሬ ብቻ አትኖርም። ፍሬያማ ሴት ለራሷ ብቻ አትኖርም። ፍሬያማ ሴት የቅርብ የቅርቡን ብቻ አታይም። ፍሬያማ ሴት ዘመን ተሻጋሪ ነገር ይገኝባታል። ዘመንን ተሻግሮ ዘላለም ውስጥ የሚገባ ነገር የምትሰራ ናት። የትውልድ እናት ናት። ከራሷ ያለፈ ነገር ታደርጋለች። ይቺ ሴት ታዲያ ምን አይነት ሴት ናት? ምንድን ነው መገለጫዋ? በምን አይነት መንገድ ነው ይችን ሴት መሆን የምንችለው የሚለውን ነገር እግዚአብሔር ያስተምረናል። ከኔ ጋር አብረን እናያለን። በመጀመሪያ አንድ ልነግራችሁ የምፈልገው ነገር አንዲት ትልቅ ሴት የተናገሩት አባባል አለ። ዶክተር ሳራ ሰምነር ይባላሉ እኚህ ሴትና፣ የትውልዳችን ችግር ዋና መሰረቱ አባት አልባ ቤቶችና እናት አልባ አብያተ ክርስቲያናት መበራከታቸው ነው አሉ። እናቶች ወይንም ሴቶች በቤተ ክርስቲያን ሊይዙ የሚገባቸውን ስፍራ አለመያዛቸው፣ አባቶች ደግሞ በቤተሰብ ውስጥ ሊይዙ የሚገባቸውን ስፍራ ሊጫወቱ የሚገባቸውን የአባትነት ሚና አለመጫወታቸው፣ ልጆች አባት አልባ ቤቶች ውስጥ ማደጋቸውና እናት አልባ ቤተክርስቲያን ውስጥ መኖራቸው ነው የዘመናችን ዋና ችግር ይላሉ እኚህ ሴት። እንግዲህ ዛሬ ስለ ሴቶች ነውና የምናወራው እናቶች ወደሚለው ትኩረቴን አደርጋለሁኝ። ሴቶች ቤተክርስቲያን ካልተጠቀመችበት ትልቅ ኃይል መካከል አንዱ ናቸው። ምክንያቱም በመጽሐፍ ቅዱሳችን ላይ የተመለከትን እንደሆነ ጥቂትም ቢሆኑ የተጻፈላቸው ሴቶች መሰጠታቸውን ያስተዋልን እንደሆነ ታማኝነታቸውን ያስተዋልን እንደሆነ እጅግ በጣም ልዩ ነው። ይህንን በምናገርበት ሰዓት ወገኖቼ የተናገርኩትን እንጂ ያልተናገርኩትን እንዳትሰሙ አደራ እላችኋለሁ።
ይሄንን ስናገር ወንዶች ጽኑ አይደሉም ይያልኩኝ አይደለም ይሄንን ስናገር ወንዶች ታማኝ አይደሉም ይያልኩኝ አይደለም ነገር ግን በመጽሐፍ ቅዱሳችን ላይ የተጠቀሱትን ሴቶች ያነሳሁኝ ዛሬ ስናገር እህቶችን ለማበረታታት እህቶች በውስጣቸው እግዚአብሔር ያስቀመጠው ነገር እንዲገለጥ እግዚአብሔር የሰጠኝን መልእክት ይዤ ነውና የመጣሁት እህቶች ላይ ትኩረት ባደርግ ወንድሞችን ያጣጣልኩኝ ወይንም ያሳነስኩኝ እንዳልሆነ ኮዲው እንድትገነዘቡኝ አደራ አላለሁኝ። ሴቶች በመጽሐፍ ቅዱስ በእግዚአብሔር መንግስት አገልግሎት ውስጥ ያላቸውን ድርሻ ትኩረት ሰጥተን የተመለከተን እንደሆነ የያዙትን ነገር እንዴት በጽናትና በትጋት የሚያደርጉ አይታችሁ እንደሆነ ጌታ ኢየሱስ ክርስቶስ ወደ መስቀል በሚሄድበት ጊዜ ከጥቂቶች በስተቀር ብዙዎች ጥለው ተበትነው ነበር አይደለም? ትንቢቱን እሱ አስቀድሞ ተናግሮ ነበር። እረኛውን መታለው በጎቹ ይበተናሉ መንጋው ይበተናል የሚለውን ትንቢት እሱ አስቀድሞ ተናግሮ ነበር። ልክ እንዳለውም ደግሞ ልክ እሱ በሚያዝበት ሰዓት ደቀ መዛሙርቱ ሁሉ ተተውት እንደሸሹ እንደተበተኑ እንሰማለን። ነገር ግን እስከ መጨረሻው እስከ መስቀሉ ግርጌ ድረስ ተከትለው የሄዱት ከጥቂት ወንዶች በስተቀር ሴቶች ነበሩ። እነዚህ ሴቶች የወደዱትን ጌታ እስከ መጨረሻ ድረስ የመውደድ ነገር ይታይባቸው ነበር ማለት ነው። ይሄ ትልቅ አቅም ነው ወገኖቼ። ታማኝነትና ጽናት የማይገኙ ነገሮች ናቸው። በአገልግሎት ውስጥ በእግዚአብሔር መንግስት ውስጥ የሴቶች ድርሻ በጣም ትልቅ አስተዋጽኦ ይኖራል ብዬ የማምንበት አንዱ ምክንያት ይሄ ነው። ምክንያቱም ለያዝነው ነገር በጣም የተሰጠነን ለያዝነው ነገር በጣም ጽኑዋን ነን ስሜት ጨምረን የምንወደው። ወንዶች አሁን ለአንድ ነገር ሲሰጡ በእውቀት ነው ለዛ ነገር የሚሰጡት። እኛ ግን ከእውቀት ባለፈ ስሜት ጨምረን ነው። እነ መግደላዊት ማርያምን አይታችኋቸው ከሆነ ስሜት ጨምረው ነው ጌታ ኢየሱስ ክርስቶስን ይወዱት የነበረው። ስለዚህ በሙሉ ማንነታቸው በሙሉ መሰጠት ነበረ የሚከተሉት የነበረው። ሲሆንም ሳይሆንም፣ ሲጎድልም ሲሞላም፣ ሲያድንም ሳያድንም ጌታ ኢየሱስ ክርስቶስን ተከትለው እስከ መጨረሻ እስከ መስቀል ከመስቀልም ባሻገር ደግሞ እስከ መቃብር ድረስ ተከትለው ሄደው ከተቀበረ ከሶስተኛው ቀን በኋላ እንኳን ሽቱ ለመቀባት ሬሳውን ሽቱ ለመቀባት የበዓል ቀን ሽቶውን ሲቀመሙ ሳይውሉ አይቀርም። ከዛ በኋላ ልክ የሰንበት ማግስት ላይ በጠዋት በማለዳ ተነስተው ገና ጨለማ ሳለ ነው የሚለው ሳይነጋ ተነስተው ሽቷቸውን ይዘው ሊቀቡት የሄዱት ሴቶች ነበሩ። ኢየሱስ ክርስቶስም ደግሞ ታማኝነታቸውን ሪዋርድ ሲያደርገው ታማኝነታቸውን እውቅና ሲሰጠው የትንሣኤው የመጀመሪያ ምስክሮች አድርጓቸው እንደነበረ እናስታውሳለን። አስከሬኑ በሌለበት ቦታ ደርሳ መግደላዊት ማርያም ምንድን ነበር ያለችው? ጌታዬን ወዴት እንዳኖሩት አላውቅም። እባክህ ጌታ ሆይ ጌታዬን ወስደኸው ከሆነ ለእኔ ስጠኝ እኔ ወስደዋለሁኝ አለች። እስከ ፍጻሜ ድረስ መታመንን በመግደላዊት ማርያም ህይወት ውስጥ እናይ ነበረ። ስለዚህ በቤተ ክርስቲያን ውስጥም ዛሬ አስተውላችሁ ከሆነ ሴቶች ከተሰጡ ተሰጡ ነው። ለመንፈሳዊ ነገር ከወንዶች ይልቅ በጣም ሴንስቲቭ ናቸው። ከወንዶች ይልቅ በጣም ነፍሳቸውን፣ ሀሳባቸውን፣ ሙሉ ኃይላቸውን የመስጠት ቴንደንሲ ይታይባቸዋል። ቤተ ክርስቲያን ግን ይህንን አውቃ የመጠቀም ነገር በአብዛኛው አይታይባትም። ሁሉንም አላልኩ። ዛሬ በሴቶች አገልግሎት ሴቶች በእግዚአብሔር መንግስት ውስጥ አስተዋጽኦ እንዲያበረክቱ በሮችን ከፍተው እድሎችን ሰጥተው ያሉ አገልጋዮችና አብያተ ክርስቲያናት እንዳሉ አውቃለሁኝ። ለእነዚህም እውቅና ሰጣለሁኝ። ግን ሰዎች ለእኛ ከሚሰጡን እውቅና፣ ሰዎች ለእኛ ከሚሰጡን ስፍራ በላይ እኛ ራሳችን እግዚአብሔር በእኛ ምን ማድረግ እንደሚችል ልናውቅና እውቅና ልንሰጥ ያስፈልጋል። ኮሪያ ውስጥ እንደምታውቁት በጣም እጅግ የምናከብራቸው ትልቅ የእግዚአብሔርን ስራ የሰሩ ታላቅ የእግዚአብሔር ሰው ፓስተር ቾ የሚባሉ ሰው አሉ። እኚህ ሰው 50,000 የመጽሐፍ ቅዱስ ህብረቶችን በየቤቱ አቋቁመው ነበረ። በእነዚህ 50,000 የመጽሐፍ ቅዱስ ቤት ለቤት ህብረቶች ላይ 48,000ን የሚመሩት ሴቶች ነበሩ። እሳቸው ለአገልግሎት ከመነሳታቸው በፊት በኮሪያ ውስጥ ሴት አታገለግልም ነበረ። ሴት እግዚአብሔርን ቃል ከፍታ ማንበብ፣ ማካፈል፣ ማስተማር፣ ማገልገል አትችልም ነበር። ይህንን ነገር ታዲያ እንዴት አደረጉት እርሶ ተብለው ሲጠየቁ፣ የአገልግሎቱ ስኬት ምን ነበረ ተብለው እሳቸው ሲጠየቁ ግን አንድ ነገር ነው የተናገሩት። እኔ ጌታ የተናገረኝ አንድ ነገር ነው፣ እኔም ያደረግኩት እሱን ነው አሉ። ጌታ ምን ተናገሮት ሲባሉ፣ እግዚአብሔር እንደዚህ አለኝ፣ ያሰራችኋቸውን ልጆቼን ፍቱና ልቀቋቸው አለኝ። እኔም ፈታሁና ለቀቅኳቸው፣ እሱም ተጠቀመባቸው አሉ። አያችሁ፣ እግዚአብሔር እንድንፈታ ፈቃዱ ነው፣ እንድናገለግል ፈቃዱ ነው። ሊጠቀምብን ይፈልጋል እግዚአብሔር። ዛሬ ሰው ላይሆን ይችላል ያሰረን። እንደውም ከሰው እስራት ራሳችን ያሰርንበት እስራት ይጠብቃል ወገኖቼ። የራሳችን አስተሳሰብ፣ እውቀታችን፣ ያደግንበት አስተዳደግ፣ ሰዎች ከዚህ በፊት ያወሩልን የነገሩን ነገር፣ ያነበብናቸው አንዳንድ መጽሐፍት፣ ከእግዚአብሔር ቃል ጋር የሚጣረስ ማናቸውም እውቀት እግዚአብሔር እንዳይጠቀምብን፣ እግዚአብሔር ለምድር ፈውስ እንዳያደርገን አስሮ አስቀምጦን ይሆን? በእግዚአብሔር መንግስት ውስጥ ታላቅ ስፍራ አላችሁ እህቶቼ።
በውስጣችሁ ያለውን ይሄንን የጌታን ፍቅር ስትገልጡት ለብዙዎች በረከት ይሆናል፣ ለብዙዎች ፈውስ ይሆናል፣ ለብዙዎች እናት መሆን ትችላላችሁ። አባቶች ጋር ያለ እናቶች ጋር ግን የሌለ ነገር አለ። እናቶች ጋር ያለ አባቶች ጋር የሌለ ነገር ደግሞ አለ። በቤታችን ውስጥ እንኳን ልጆቻችንን ስናሳድግ እኮ ሁለቱም ፍሌቨር ያስፈልገናል አይደል? ሁለቱንም እንፈልጋለን። የአባትነትንም ሚና የሚጫወት ሰው ያስፈልጋል፣ የእናትነትንም ሚና የሚጫወት ሰው ያስፈልጋል። የሚቆጣ፣ የሚገስጽ፣ መስመር የሚያስዝ፣ የሚያስተምር እንደ አባት ሆኖ ቤት ውስጥ የሚመራ ያስፈልጋል። እንደ እናት ሆኖ ደግሞ የልጆችን ቁስል የሚዳብስ፣ የሚያጽናና፣ ኮንፈርት የሚያደርግ፣ የሚደግፍ፣ የሚሸሽግ። ልጆች ለአባቶች ቁጣ ተላልፈው ተጋልጠው ሲሰጡ ደብቀን እናስመልጣለን አይደል እንዴ እናቶች? የሚሸሽግ፣ የሚደብቅ፣ ከክፉ ነገር የሚሰውር፣ በፍቅርና በርህራሄ የሚይዝ የእናትነት ልብም እንደዚሁ ያስፈልጋል። በቤተ ክርስቲያን ውስጥም ልክ እንደዛ ነው። በተለይም ደግሞ ለሴቶች ልጆቻችን፣ ለሴቶች አገልጋዮች፣ የነገ ተተኪ ሆነው ለሚወጡ ወንድ አገልጋዮችን፣ ፓስተሮችን፣ መሪዎችን፣ ሐዋርያትን፣ ነቢያትን አይተው በተወሰነ ደረጃ ራሳቸውን በዛ ውስጥ ማየት ሊችሉ ይችላሉ። ነገር ግን ሙሉ ለሙሉ እኔም እንደዚህ ሆናለሁ ብለው ማየት ይችላሉ ወይ? አንቺ ግን ከተነሳሽ እህቴ ሆይ አንቺን አይታ ነገ የምትነሳዋ ያቺ ብላቴና ራሷን ሙሉ ለሙሉ በአንቺ ውስጥ ማየት ትችላለች። አንቺ ነጥረሽ ስትወጪ፣ አንቺ በእግዚአብሔር ጸጋ ተነስተሽ ስትቆሚ፣ እኔም እኮ ታዲያ እንደዚህ መሆን እችላለሁ። ሴትነት ለካ እግድ አይሆንም። ሴትነት ለካ ገደብ አይሆንም። እግዚአብሔር ለካ በጸጋው ወንድንም ሴትንም አብቅቶ መጠቀም ይችላል ብላ ነገ እህትሽ አንቺን አይታ መነሳት ትችላለች። ወንዶች ልጆች የእናንተን ፕሮቴክሽን ይፈልጋሉ እህቶቼ። እንደ እናት እንድትሆኗቸው ይፈልጋሉ። ሴቶች ልጆች የእናንተን ምሳሌነት ይፈልጋሉ። እናንተን አይተው እኔም እችላለሁ ብለው መውጣት ይፈልጋሉ። የራሳችሁን ህይወት ብቻ እየኖራችሁ አይደለም። የወደዳችሁትንና ያማራችሁን ነገር እያደረጋችሁ የራሳችሁን ህይወት እንደምትኖሩ አትቁጠሩ። የእናንተን ፕሮቴክሽን የሚፈልጉ ወንዶች ልጆች አሉ። የእናንተን ማጽናናት የሚፈልጉ፣ የእናንተን እናትነት የሚፈልጉ ወንዶች ልጆች በቤተክርስቲያን ውስጥ አሉ። ያንቺን ምሳሌነት የሚፈልጉ ሴቶች ልጆች በቤተክርስቲያን ውስጥ አሉ። ልጆችሽ ያዩሻል። መንፈሳዊ ልጆች ያዩሻል። መንፈሳዊ ህፃናት ያዩሻል። ለራሳችን ብቻ ሳይሆን ለትውልድ ለመሆን እንደተጠራን፣ ለትውልድ ለመሆን እግዚአብሔር እንዳሰበን ይህንን ልናውቅ ያስፈልጋል። ፓስተር ቾ ያደረጉት ይህንን ነው። እንዴት አድርገው ይህንን ሊያደርጉ ቻሉ ተብለው ሲጠየቁ እግዚአብሔር የሰጣቸውን ጥበብ ተናገሩ። አንድ አብሯቸው የሚያገለግል አሜሪካዊ ፓስተር ነበረ። እግዚአብሔር እኮ እንደዚህ ብሎኛል፣ ሴት ልጆቼን ፍታና ልቀቅልኝ ብሎኛል እና እንዴት አድርጌ ነው ፈትቼ የምለቅለት ብለው ሲጠይቁት አንድ ዘዴ ነገራቸው። የኔ አላቸው እናቴ አገልጋይ ናት፣ አሜሪካዊት ናት፣ አገልጋይ ናት። ስለዚህ ወደዚህ ቤተክርስቲያን እንጋብዛትና የተወሰነ ቀን ኮንፈረንስ አዘጋጅተንላት ታገልግል። ከዛ በኋላ ልክ እሷ ስትሄድ በእሷ እግር ተክተን የእርሶን የባለቤቶን እናት እንዲያገለግሉ እናደርጋለን። የባለቤታቸው እናት እግዚአብሔር የሚጠቀምባቸው ሰው ነበሩ፣ የፓስተር ቾ የባለቤታቸው እናት። ነገር ግን ፓስተር ቾ እንዴት አድርገው ወደ አገልግሎት ሊያወጧቸው እንደሚችሉ አያውቁም ነበረ። ኮሪያውያን የሴትን አገልግሎት አይቀበሉም ነበርና ከዛ በኋላ እንደተባለው እኛ አሜሪካዊ ሴት መጡ። የዛ ፓስተር የዛ መጋቢ እናት አገለገሉና አገልግሎታቸውን ጨርሰው ቀናቸውን ጨርሰው ሲሄዱ ልክ በሳቸው እግር እኚህ ሴት የፓስተር ቾ የባለቤታቸው እናት ተተክተው ማገልገል ጀመሩ። እንግዲህ ኮሪያውያኑ ትላንትና አሜሪካዊቷን ሴት ተቀብለው ተገልግለው ዛሬ ኮሪያዊቷን ሴት እንዴት አልቀበልም ይበሉ። እግዚአብሔር በዚህ ጥበብ ኮሪያውያኑን አፋቸውን አስያዛቸው። ስለዚህ እኛ ሴት ማገልገል ጀመሩ። ከዛ በኋላማ በቃ ሌሎችን ሴቶችም ፈተው ለቀቁ። እኚህ ሰው እግዚአብሔር ያላቸውን ነገር አደረጉ። እግዚአብሔርም እንደተናገረው እኚህ ሴቶች ተጠቀመባቸውና ለኮሪያውያን በመንፈስም በስጋም የመባረክ ምክንያት አደረጋቸው። እህቴ አንቺ ስትፈቺ ለምድራችን በመንፈስም በስጋም የመባረክ ምክንያት ነሽ። አንቺ ተራ ሴት አይደለሽም። ኢየሱስ ክርስቶስን እንደ አዳኝሽ ተቀብለሽ ጌታሽ አድርገሽ ያለሽ አንቺ ሴት ተራ ሴት አይደለሽም። ለምድር ለበረከት ነሽ። ኮሪያ ዛሬ ያለችበት የብልጽግና ጥግ ላይ የደረሰችው በስጋ እንኳን የተባረከችው ወንጌል በምድራቸው ላይ ከመሰበኩ የተነሳ ነው። ለዚህም ደግሞ ትልቁን ድርሻ የተወጡት ትልቁን ኃላፊነት የወሰዱት እኚህ ፓስተር ቾ የተባሉ መጋቢ ናቸው። በሳቸው አገልግሎት ውስጥ ደግሞ ትልቅ ድርሻ የነበራቸው ሴቶች ናቸው። ከ50 ሺህ የመጽሐፍ ቅዱስ ህብረቶች 48 ሺውን ይመሩ የነበሩት እነዚህ ሴቶች ነበሩ። አቅምሽን እወቂ። ክብር ለእግዚአብሔር ይሁን። አቅምሽን እወቂ። ብዙ ጊዜ ሰዎች አቅምህን እወቅ ይባባላሉ አይደለም? ደግሞ አንዳንዶች እንደ አቅሚቲ፣ እንደ አቅሜ፣ እሷን በአቅሟ ሲባል እንሰማለን። አቅምሽን እወቂ እህቴ። አቅምሽ ገንዘብሽ አይደለም። አቅምሽ ጾታሽ አይደለም።
አቅምሽ የተማርሽው ትምህርት አይደለም። አቅምሽ እስከዛሬ ያካበትሽው የህይወት ልምድ አይደለም። አቅምሽ እግዚአብሔር ነው። ሃሌሉያ። ስለዚህ አቅምሽን እወቂ ነው የዛሬ መልእክቴ እህቴ። ይህንን መልእክቴ የምትከታተሉ እህቶች ሁሉ በተለያየ ስፍራ የምትገኙ እግዚአብሔር በጌታ በኢየሱስ ክርስቶስም በውስጣችሁ ያለውን አቅማችሁን ሙሉ ማንነቱ የሆነውን መንፈስ ቅዱስን ማየት እንድትችሉ እንዲያደርጋችሁ እጸልያለሁ። በእኔ ውስጥ ያለው በዓለም ካለው ይበልጣል። በዓለም ያለው ምንድን ነው? በዓለም ያለው ገንዘብ ነው? በዓለም ያለው ሲስተም ነው? በዓለም ያለው አንገትሽን እንድትደፊ ታናሽነት፣ የበታችነት እንዲሰማሽ ሊያደርግሽ ያለው ነገር ምንድን ነው? በዓለም ያለው ባንቺ ውስጥ ያለው በዓለም ካለው ይበልጣል። ሃሌሉያ። ከጡንቻ ይበልጣል፣ ከጾታ ይበልጣል፣ ከገንዘብ ይበልጣል፣ ከዘመድ ይበልጣል። ባንቺ ውስጥ ያለው በዓለም ካለው ይበልጣል። አቅምሽን እወቂ እህቴ። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እንደዚህ ይላል፣ እኛ ከእግዚአብሔር ጋር አብረን የምንሰራ ነንና። ሃሌሉያ። ከእግዚአብሔር ጋር የምንሰራ እኮ ነን። እናንተ ወገኖቼ ከእግዚአብሔር ጋር እኮ ነው የምንሰራው፣ ብቻችንን አይደለንም። እኛ ከእግዚአብሔር ጋር የምንሰራ ነንና ይላል፣ እናንተም የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ ይላል። ክብር ለእግዚአብሔር ይሁን። ሰው የሚፍረከረከው ለምንድን ነው? ሰው ግራ የሚገባው ለምንድን ነው? የገዛ አቅሙን ስለሚያይ ነው። ለእግዚአብሔር መስራት ስለሚያምረው ነው። ለእግዚአብሔር መስራት የምታስቢ ከሆነ ትፍረከረኪያለሽ። ነገር ግን እግዚአብሔርን የምታይ ከሆነ ከእግዚአብሔር ጋር አብሬ የምሰራ ሰራተኛ ነኝ የምትይ ከሆነስ እግዚአብሔር ታናሹን ሰው ታላቅ የሚያደርግ ሕፃናትን አስተዋይ የሚያደርግ አላዋቂውን ጠቢብ የሚያደርግ ከእግዚአብሔር ጋር የተሰለፉትን የማያሳፍራቸው አምላክ ስለሆነ አቅምሽ እግዚአብሔር እንደሆነ አውቀሽ ተነሽ እህቴ። አንድ ሰው አንድ ጊዜ እንደዚህ አይነት ምሳሌ ሲናገር ሰማሁት። አባቴ አለ በልጅነቴ መዶሻ በመዶሻ ሚስማር እየመታ ሲያስገባ ቶሎ ሲገባለት በጣም እቀና ነበር አለ እና እኔም እጓጓ ነበረ እንደሱ ሚስማሩን ለማስገባት በጣም እጓጓ ነበረ እና እንደዚህ ማስገባት እፈልጋለሁ ብዬ አስቸግረው ነበር አለ። ቢሰጠኝ እንደማልችል ያውቃል አለ። ስለዚህ አባቴ ምን ያደርግ ነበረ? እጄን በእጁ ይዞ መዶሻውን እንዲይዝ ያደርገኛል አለ። ከዛ በኋላ ሚስማሩን አስተካክሎ በአንድ እጁ ይይዘውና በእኔ እጅ ላይ ባለው መዶሻ እጄን ይዞ መዶሻውን መቶ ሚስማሩን ያስገባዋል አለ። ሚስማሩ በእጄ በተያዘው መዶሻ ሲገባ ሳየው በጣም ሀሴት አደርጋለሁኝ፣ ሚስማሩ ገባልኝ ብዬ በጣም ሀሴት አደርጋለሁ። እውነታው ግን ሚስማሩን ያስገባው የኔ እጅ ጉልበት ሳይሆን እጄን የያዘው የአባቴ እጅ ጉልበት ነው አለ። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬም የእግዚአብሔር ስራ የሚሰራው እጃችንን በያዘው በእግዚአብሔር በራሱ ጉልበት ነው እንጂ በእኔና በአንቺ ጉልበት እንዳልሆነ ልናውቅ ያስፈልጋል። በአንቺ ጉልበት አይደለም የሚሰራው፣ በአንቺ እውቀት አይደለም የሚሰራው፣ በአንቺ ማንነት አይደለም የሚሰራው። የሚሰራው እጅሽን በእጁ የያዘው እግዚአብሔር አምላክሽ ነው። ክብር ለሱ ይሁንለት። ፊልጵስዩስ ምዕራፍ 2 ቁጥር 13 ደግሞ እንደዚህ ይላል፣ እንደ በጎ ፈቃዱ መፈለግና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና። ከእኛ ጋር የሚሰራ ብቻ ሳይሆን በእኛ ውስጥ የሚሰራ እግዚአብሔር አለ። ወገኖቼ ይሄ ለወንዶችም ለሴቶችም የተጻፈ ቃል ነው። የፊልጵስዩስ ምዕመናን ወንዶች ብቻ አልነበሩ፣ ሴቶችም ነበሩ ከመካከላቸው፣ ስለ ወንጌል ዋጋ የሚከፍሉ፣ ስለ ወንጌል የሚሰደዱ። ሐዋርያው ጳውሎስ ካስታወሳችሁ ደብዳቤ ይዞ ክርስቲያኖችን ለማስገደል ደብዳቤ ይዞ ሲሄድ ማንን ለማስገደል ነበር የምትሄደው ብለው ሲጠይቁት ወንዶችንና ሴቶችን ይህንን መንገድ የሚከተሉትን ለማስገደል ደብዳቤ ጽፌ ይዤ እየሄድኩ የነበረ ነው ያለው። አያችሁ፣ ስለ እምነታቸው ዋጋ የሚከፍሉ ስለ እምነታቸው አንገታቸውን የሚሰጡ የሚገደሉ የሚሰደዱ ሴቶች በሐዋርያት ዘመን ነበሩ። ከኔ ጋር አብረው ብዙ የተጋደሉ ከሐዋርያት መካከል የሆኑ ሴቶች አሉ፣ እነሱን ሰላም በሉልኝ ብሎ በሮሜ ምዕራፍ 16 ላይ ስማቸውን ዘርዝሮ ይጽፍ ነበር። ስለ ወንጌል የሚጋደሉ ሴቶች ነበሩ። እግዚአብሔር በውስጣቸውም የሚሰራ ከእነሱም ጋር የሚሰራ። ሃሌሉያ። የፊልጵስዩስ መልእክት ላይ የሚያስረዳን ምንድን ነው? በእናንተ ውስጥ የሚሰራው እግዚአብሔር ነው። መፈለግንም ማድረግንም በእናንተ ውስጥ የሚሰራ እግዚአብሔር ነው። ከእኛ ጋር የሚሰራ እግዚአብሔር ካለ፣ በእኛ ውስጥ የሚሰራ እግዚአብሔር ካለ ለምን እንቆማለን? እህቶች፣ እግዚአብሔር ባንቺ ያሰበውን ነገር የሚያከናውንበትን ኃይል ዓለም ሳይፈጠር ጀምሮ ባንቺ ውስጥ አስቀምጦታል። አዲሱ መደበኛ ትርጉም ነው አሁን ያነበብኩት። አዲስ ትርጉም የሚባለው ደግሞ እንደዚህ ይላል፣ እግዚአብሔር ታዛዥነትን ለእናንተ እየሰጠ ዓላማውን ከፍጻሜ ለማድረስ በእናንተ ውስጥ ይሰራል። ዓላማው የማን ነው? የራሱ የእግዚአብሔር ነው። ታዛዥነትን የሚሰጠን ማን ነው? ራሱ እግዚአብሔር ነው። ከዛስ በእኛ ውስጥ የሚሰራው ደግሞ ራሱ እግዚአብሔር ነው። በእኛ ውስጥ ይሰራል፣ ከእኛ ጋር ይሰራል፣ ዓላማን ይሰጠናል፣ ታዛዥነትን ይሰጠናል። ከእኛ የሚፈልገው ምንድን ነው? እጃችንን ማንሳት። ትችላለህ ማለት ጾታችንን፣ ስታተሳችንን፣ ትምህርታችንን፣ ትላንትናችንን ወደ ጎን ገለል አድርገን እግዚአብሔር በእኔ ውስጥ የምትሰራ አንተነህ፣ ከእኔ ጋር የምትሰራ አንተነህ፣
ከኔ የሚጠበቀው ራሴን ላንተ አቬለብል ማድረግ ነው። ላንተ መገኘት ነው። መገኘት ነው ከኔ የሚጠበቀው። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 እስከ 11 አዲሱ መደበኛ ትርጉም እንደዚህ ይላል። የተለያዩትን የእግዚአብሔር የጸጋ ስጦታዎች በታማኝነት በማስተዳደር ከናንተ እያንዳንዱ በተሰጠው የጸጋ ስጦታ ሌላውን ያገልግል። በጾታው ያገልግል ነው የሚለው እዚህ ስፍራ ላይ አይደለም። እያንዳንዱ ወንድም ሆነ ሴት ሐዋርያው ጴጥሮስ እየጻፈላቸው ያሉ አማኞች በምን ያገልግል? በተሰጠው የጸጋ ስጦታ ሌላውን ያገልግል። የተሰጠሽ የጸጋ ስጦታ ሌላውን የምታገለግልበት ነው። በዚህ የጸጋ ስጦታ ዓለም አገልግል ሌላውን መበደል ነው። ሌላውን መበደል ደግሞ ሌላው እንዲገለገል ያዘዘውን እግዚአብሔርን መበደል ነው። ባንቺ እንዲጽናኑ እግዚአብሔር የሚልካቸው ሰዎች አሉ። ካንቺ ወንጌል የሚሰሙ ሰዎች አሉ። ባንቺ ካጋንንት ስራት የሚፈቱ ሰዎች አሉ። ባንቺ የሚጎበኙ ሰዎች አሉ። እነዚህን ሰዎች መበደል ነው። ምክንያቱም በተሰጠው ጸጋ እያንዳንዱ ሌላውን ያገልግል። ቢያገለግል ጥሩ ነው አይደለም የሚለው እህቴ ትዛዝ ነው። በተሰጠው የጸጋ ስጦታ እያንዳንዱ ሌላውን ያገልግል። ያለ ጸጋ ያለ ስጦታ ያለ ሰው በእግዚአብሔር መንግስት ውስጥ የለም። በዚህ በአካሌ ውስጥ ያሉ ብልቶች ያለ ጥቅም እንዳልሆኑ ሁሉ በክርስቶስ አካል ውስጥ ብልት የሆንሽው አንቺ ለአካሉ ጤንነት፣ ለአካሉ መስራት፣ ለአካሉ ውጤታማነት የምታበረክቸው አስተዋጽኦ አለሽ። በከንቱ የተቀመጠ ብልት በሰውነታችን ውስጥ ከሌለ በከንቱ የተቀመጠ አማኝ በክርስቶስ አካል ውስጥ የለም። ብልቶች ስለሆነን እያንዳንዳችን ስራ አለን። ጸጋ ተሰጥቶናል፣ ስጦታ ተሰጥቶናል። በተሰጠን ስጦታ ደግሞ ሌሎችን እንድናገለግል ታዘናል። የሚያስተምር የእግዚአብሔርን ቃል እንደሚያስተምር ያስተምር ይልና የሚያገለግልም እግዚአብሔር በሚሰጠው ኃይል ያገልግል። እግዚአብሔር በሚሰጠው ኃይል አገልግሎት በምንድን ነው የሚገለገለው? እግዚአብሔር በሚሰጠን ኃይል፣ እግዚአብሔር በሚሰጠው ኃይል ያገልግል። በዚህም አይነት እግዚአብሔር በኢየሱስ ክርስቶስ በኩል በሁሉ ነገር ይመሰገናል። አየሽ፣ ምስጋናው ሙሉ እንዲሆን አንቺ ማገልገል አለብሽ። በሁሉ ነገር ይመሰገናል። እያንዳንዱ በተሰጠው ጸጋ ሲያገለግል፣ ደግሞም ሲያገለግል እግዚአብሔር በሰጠኝ ኃይል ነው የማገለግለው። በጾታዬ አይደለም፣ በጉልበቴ አይደለም፣ በትምህርቴ አይደለም፣ በእውቀቴ አይደለም። እግዚአብሔር በሰጠኝ ኃይል ነው ብሎ ሲያገለግል ወንድንም ሴትንም ጨምሮ፣ በዚህም አይነት እግዚአብሔር በኢየሱስ ክርስቶስ በኩል በሁሉ ነገር ይመሰገናል። ክብርና ስልጣን ለዘላለም እስከ ዘላለም ለእርሱ ይሁን አሜን ይላል። አገልግሎት በእግዚአብሔር ኃይል ነው። አንድ ሰው ከዚህ በፊት እኔ ቃለ መጠይቅ ሳደርጋቸው ምን አሉ? አገልግሎት አሉ፣ በነገረ ጾታ ወይንስ በነገረ ስጦታ? ስጦታዎችን ለእያንዳንዱ እንደወደደ ሰጥቷል። እያንዳንዱ ውስጥ አንቺ አለሽ፣ እያንዳንዱ ውስጥ እኔ አለሁኝ። በዛ በተሰጠን ነገር ደግሞ የማገልገል ውዴታ ሳይሆን ግዴታ አለብን። እግዚአብሔር ባሰበው መንገድ ለመንቀሳቀስና ለመጥቀም ለመንግስቱ የምንጠቅም ለመሆን የእግዚአብሔርን አሰራርና አደራረግ አውቀን አምነን ተቀብለን በዛ ውስጥ መፍሰስ ነው ከኛ የሚጠበቀው እንጂ ጉልበት አይደለም የሚጠበቀው። ሁለተኛው ነገር የመጀመሪያው እንግዲህ አቅማችንን ማወቅ፣ አቅማችን እግዚአብሔር እንደሆነ ማወቅና በሱ በአቅማችን ተደግፈን መንቀሳቀስ ነው። ሁለተኛው ነገር ደግሞ የእግዚአብሔር አብሮነት የሚያስፈልገው ራእይ ይኑረን። እህቶቼ፣ ራእይ ማለት የእግዚአብሔር አብሮነት፣ የእግዚአብሔር እገዛ፣ የእግዚአብሔር ጣልቃ ገብነት የሚያስፈልገው ሀሳብ ማለት ነው። የሆነ ሰው ሊያደርግልን የሚችለው ነገር፣ ገንዘብ ሊፈጽምልን የሚችለው ነገር ራእይ ነው ልንለው አንችልም። እግዚአብሔርን የሚጠይቅን ነገር ነው ራእይ ነው የምንለው። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ እግዚአብሔር እንደዚህ ያለው ኤርምያስን፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ አለ። ሃሌሉያ! አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። የምናውቀው ነገር እቅድ ነው እንጂ ራእይ አይደለም። አንተም የማታውቀውን ታላቅና ኃይለኛ ነገር እኔ ዛሬ በጌታ በኢየሱስ ክርስቶስ እጸልያለሁ። ይህንን ፕሮግራም በምትከታተሉ እህቶቼ ሁሉ ላይ በኢየሱስ ክርስቶስም ዛሬ ከክልላችሁ ከገደባችሁ ከእውቀታችሁ አልፋችሁ ማየት እንዲሆንላችሁ የእግዚአብሔርን አብሮነት የሚጠይቅ የእግዚአብሔርን ሁሉን ቻይነት የሚጋብዝ የእግዚአብሔርን አቅም የሚጠይቅ ነገር ማየት እንድትችሉ በጌታ በኢየሱስ ክርስቶስም እጸልያለሁ። በኢየሱስ ክርስቶስም አይኖቻችሁ ይከፈቱ። በጌታ በኢየሱስ ክርስቶስም አይኖቻችሁ ይከፈቱ። እስከ ዛሬ ድረስ በአቅማችሁ አይታችሁ ሊሆን ይችላል። በኢየሱስ ክርስቶስም እግዚአብሔር እንደሚመለከት መመልከት ትጀምራላችሁ። በጌታ በኢየሱስ ክርስቶስም ወደ እኔ ጩህ እኔም እመልስልሃለሁ እንዳለ ዛሬ በኢየሱስም ጩኸቶች ከየቤታችሁ መውጣት ይጀምሩ። በጌታ በኢየሱስ ክርስቶስም የማታውቁትን ነገር ለማየት
የማትችሉትን ነገር ለማየት እግዚአብሔር ብቻ የሚችለው ነገር ለመጠየቅ በኢየሱስ ክርስቶስ ስም አይኖቻችሁ ይከፈቱ። አሜን። ሃሌሉያ ሃሌሉያ። እግዚአብሔርን የሚጠይቅ ነገር ማየትን ጀምር። ሌላው ከቀጠሮ መንፈስ እንውጣ። ከቀጠሮ መንፈስ እንውጣ። ብዙ እህቶች በተለያየ በአገልግሎት አጋጣሚ ኮሙኒኬት የሚያደርጉኝ እህቶች በቃ አንድ ቀን ብለው ወደፊት የሚያዩት ቀን አላቸው። አንድ ቀን እኔም እንደዚህ እግዚአብሔርን አገልግላለሁ፣ አንድ ቀን እኔም እግዚአብሔር ይጠቀምብኛል፣ አንድ ቀን እኔም ወገኖቼ፣ ዛሬ ነው የእግዚአብሔር ቀን። ራይንሃርድ ቦንኬን ታውቁታላችሁ፣ ትልቅ ወንጌላዊ ጀርመናዊ፣ ትልቅ ወንጌላዊ አሁን ወደ ጌታ የሄደው እግዚአብሔር የተናገረኝ አንድ ቀን ነው አለ። አንድ ቀን ነው ድምፁን የሰማሁት፣ የጀማ ወንጌል ሰባኪ ትሆናለህ ብሎ አንድ ቀን ተናገረኝ። እኔም ያንን ሰማው፣ ወጣሁኝ። እግዚአብሔር ፍሬ በፍሬ ያደረገኛል። እግዚአብሔር ተናግሯችሁ፣ እግዚአብሔር በልባችሁም በባሮቹ በአገልጋዮቹም በኩል ተናግሯችሁ፣ በቃሉም እንደዚህ እየተናገራችሁ ግን ቀን የምትቀጥሩ እህቶች በጌታ በኢየሱስም ከቀጠሮ መንፈስ ዛሬ መውጣት ይሆንላችሁ። ዛሬ በእጃችሁ ባለው ነገር ላይ ታምናችሁ ማገልገል ጀምሩ። ዛሬ በእጃችሁ ባለው ነገር ላይ ታምናችሁ መሰማራት ጀምሩ። ማን ነው በእጃችሁ ያለው? ምንድን ነው በእጃችሁ ያለው? አንድ ሰው በእጃችሁ ላይ አለ? እሱን አገልግሉት። አንድ ነገር በእጃችሁ ላይ አለ? በእሱ ነግዱበት። እግዚአብሔር ደግሞ ያሰፋችኋል። ሃሌሉያ። ስለዚህ ከቀጠሮ መንፈስ ውጡ። የቀጠሮ መንፈስ ውስጥ የሚያስገባን ነገር ምንድን ነው? ፍጽምናን መጠበቅ። ይሄ ነገር ሞልቶልኝ፣ ይሄ ነገር ተሳክቶልኝ፣ ይሄ ነገር ተስተካክሎልኝ። በተለይም ደግሞ እህቶችን አድሬስ ማድረግ የፈለኩት ዛሬ ለዚህ ነው። ልጆች ቤት ውስጥ ይኖሩና ቆይ ልጆቼ ይደጉና ቆይ እንደዚህ ላደርግና ቆይ ትምህርት ቤት ላስገባና ቆይ ትምህርታቸውን ይጨርሱና ቆይ ይሄ ነገር ይሟላና እነዚህ ነገሮች ላስተካክልና በዚህ ነገር ራሴ ላብቃና ከዚህ ድካም ልውጣና ይሄን ነገር ላስተካክልና እያልን ቀን እየቀጠርን እግዚአብሔር ወዳየልን ነገር የማንገባ ብዙ እህቶች እንዳለን አውቃለሁ። ብዙዎች ያናግሩኛል፣ ብዙዎች ይጽፉልኛል፣ ይህንን አውቃለሁ። ነገር ግን ወገኖቼ እግዚአብሔር እሱ እግዚአብሔር ነው። ሃሌሉያ። ሲጠራን እኛን ተማምኖ ሳይሆን ራሱን ተማምኖ ነው የጠራን። በእኛ ፍጹምነት ታምኖ ሳይሆን በሱ ፍጹምነት የእኛን ድካም እየሸፈነ ለመስራት ተማምኖ ነው የጠራን። በፊታችሁ ቆመን የምናገለግል አገልጋዮች ሁሉን ጨርሰን ሁሉን አስተካክለን ፍጹማን ሆነን ይመስላችኋል? አይደለም። ፍጹም የሆነው እሱ እየታየልን፣ ሃሌሉያ። የሚችለው እሱ እየቻለልን፣ በማንችለው ነገር እሱ እየቻለ፣ በማናውቀው ነገር እሱ እውቀት እየሆነን ጥበብ እየሆነን ነው በፊታችሁ ወጥተን የምንቆመው። ስለዚህ ፍጽምናን አጠብቁ፣ ከቀጠሮ መንፈስ ውጡ። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 እንደዚህ ይላል፣ ነገር ግን እርሱ ኢየሱስ ክርስቶስ ማለት ነው የኔ ኃይል ፍጹም ሆኖ የሚገለጠው በአንተ ደካማነት ስለሆነ ጸጋዬ ይበቃሃል አለ። ያ የምታስቡት ፍጹም ቀን መቼም አይመጣም። ያ የምታስቡት ፍጽምና መቼም አይመጣም። በዚህ ምድር ላይ እስካለን ድረስ እየተሰራን የምንኖር ፍጽምናችንን የምንቀበለው ወደ ጌታ ስንሄድ ብቻ ነው። በዚህ ምድር እስካለን ድረስ ከቀን ወደ ቀን እየተሻሻልን፣ ከቀን ወደ ቀን እየታደስን፣ ከቀን ወደ ቀን ከትናንት ይልቅ ኢየሱስን እየመሰልን እንመጣለን እንጂ ፍጹማን አንሆንም። በዚህ ምድር ላይ እስካለን ድረስ በሰውም በእግዚአብሔርም ፊት እየተሰራን እንሰራለን፣ እየተገለገልን እናገለግላለን። እንደዚህ አለ፣ የኔ ኃይል ፍጹም ሆኖ የሚገለጠው በአንተ ደካማነት ስለሆነ ጸጋዬ ይበቃሃል አለኝ። ስለዚህ የክርስቶስ ኃይል በእኔ ላይ እንዲሆን ከምን ጊዜውም ይልቅ በደካማነቴ ደስ እያለኝ ልመካ እወዳለሁ። መዝሙር 32 ቁጥር 8 ደግሞ እንደዚህ ይላል፣ አዲሱ መደበኛ ትርጉም፣ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ እመክርሃለሁ፣ በዓይኔም እከታተልሃለሁ ይላል። ሃሌሉያ። ለአንቺ ነው ይሄ መልእክት እህቴ። አስተምርሻለሁ፣ በምትሄጅበትም መንገድ እመራሻለሁ፣ እመክርሻለሁ፣ በዓይኔም እከታተልሻለሁ። ቃሉን በትኩረት እንድናየው ፈልጋለሁኝ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ። በምን እመራሃለሁ? በምትሄድበትም መንገድ። የሚመራን በተቀመጥንበት ስፍራ ሳይሆን በምንሄድበት መንገድ ነው። ለማሄድ ሰው ምሪት ምን ያደርግለታል? በምትሄድበት መንገድ እመራሃለሁ። ለመቀመጥ እኮ ጸጋ አያስፈልግም። ለመቀመጥ ምሪት ያስፈልጋል እንዴ? እንደ ማንኛውም ፍጥረታዊ ሰው ለመኖር ምሪት ያስፈልጋል? አያስፈልግም። በምትሄድበት መንገድ ግን እመራሃለሁ ይላል የእግዚአብሔር ቃል። ስለዚህ ምሪት እየሄድን የምንቀበለው ነገር ነው። ተቀምጠን ሁሉን ነገር ጨርሰን አቅጣጫችንን ሁሉ አውቀን አንነሳም። የእግዚአብሔር አሰራር እንደሱ አይደለም። እኔ ወደማሳየ ምድር ሂድ ነው ያለው አብርሃም። ከዛ በኋላ እዛ ምድር ከደረሰ በኋላ ነው የሚሆነው ነገር ደግሞ የሚቀጥለው ነገር የሚደረገው። ስለዚህ እግዚአብሔር በምንሄድበት መንገድ የሚመራን አምላክ ስለሆነ የእምነት ጉዟችንን ተነስተን እንጀምር።
ጨርሰን የምንነሳው ነገር የለም ልክ ቀድም ፍጽምናን ጨርሰን እንነሳለን ብለን አናስብ እንዳልኳችሁ ሁሉ አሁን ደግሞ እዚህ ቦታ ላይ ምሪትን ጨርሰን ይዘን ጠንቅቀን ፕላናችንን ተቀብለን ካርታችንን ይዘን አይደለም የምንነሳው እንደዛ አይደለም እግዚአብሔር አሰራር በተራመድን ቁጥር የሚቀጥለውን ምራፍ ይገልጠልናል እስኛውን በመታዘዝ በሄድን ቁጥር ያኛውን ምራፍ ደግሞ ያሳየናል ሃሌሉያ ስለዚህ በምትሄድበት መንገድ እመራሃለሁ ከዛ ደግሞ እመክረሃለሁ በአይኔም እከታተልሃለሁ የሚከታተለው እኮ የሚንቀሳቀስን ሰው ነው እግዚአብሔር ሳንንቀሳቀስ ምን አይነት ክትትል ነው የሚያስፈልገን የምንንቀሳቀስ ከሆነ ግን እሱ ይከታተለናል ክብር ለጌታ ይሁን ሃሌሉያ እየተሰራን እንሰራለን እየሄድን ምሪት እንቀበላለን ሁለተኛው ነጥብ የገዛ ዘመናችንን በአግባቡ እንጠቀም እህቶቼ እኔ ከመቼውም ጊዜ በላይ በዚህ ጊዜ አሁን እየሰራ ያለ መንፈስ ምንድነው ብላችሁ ብትጠይቁኝ ዘመንን የሚበላ ጊዜን የሚበላ ብኩን የሚያደርግ መንፈስ አለ አሁን በእኛ ዘመን ላይ እየሰራ ያለ መንፈስ በከፍተኛ ሁኔታ ይሄ ነው ምን እንዳደረጋችሁ ሳታውቁት ነግቶ ይመሻል ምን እንዳደረጋችሁ ሳታውቁት ድሮኮ ሰው አልመሻለኝ ይላል አሁን እንደዚህ የሚል ሰው ሰምታችሁ ታውቃላችሁ እኔ ሰምቻለሁ አልመሻለኝ የሚል ሰው የለም ቀኑ እንዴት ይሮጣል ነው የሚለው ሰው ሁሉ ምን ይሆንን ነው ጊዜያችን በማናቀው ነገር እየተበላ ስለሆነ እኮ ነው በአግባቡ እየተጠቀምንበት ስላልሆነ በደንብ የተጠቀምንበት ቀን እኮ ይረዝማል የዛሬው ቀን አንድ ቀን አይመስልም ከጧት እስከ ማታ እየሰራሁት ስራ ከጧት እስከ ማታ ያደረኩት ነገር እንደዚህ አድርጌያለሁ እንደዚህ አድርጌያለሁ እንደዚህ አድርጌያለሁ ብለን እንቆጥርና ይሄን ሁሉ በአንድ ቀን ላይ ሰራሁት እንላለን አያችሁ እንዴት እንደሄደ የማናውቀው ያልተጠቀምንበት ቀን መዝሙር 90 ቁጥር 12 አዲሱ መደበኛ ትርጉም እንደዚህ ይላል ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል አዲሱ ትርጉም ደግሞ እንደዚህ ይላል ጥበበኞች ለመሆን እንድንችል እድሜያችን ምን ያህል አጭር እንደሆነ አስተምረን እድሜያችንን መቁጠር የሚለው እድሜያችን ምን ያህል አጭር እንደሆነ አስተምረን ወገኖቼ ሰዎች ካጠገባችን ወደ ጌታ ሲሄዱ እኛ ለምንድን ነው የብረት ምሰሶ እንደሆነን የሚሰማን ብዙ እኖራለሁ ያሉ ብዙ እሰራለሁ ያሉ ነገ ይደርሳል ያሉ በሚቀጥለው አመት እንዲህና እንዲህ አደርጋለሁ ከአስር አመት በኋላ እንደዚህ እንደዚህ ሆናለሁ ከአምስት አመት በኋላ ልጆቼ ተምረው እንደዚህ አርገው ሲጨርሱ ወደ አገልግሎት እገባለሁ ይሄንና ያንን ወደፊት አደርጋለሁ ብለው ያሉ ሰዎች ካጠገባችን ወደ ጌታ ሲሄዱ ለምንድነው እኛ የብረት ምሰሶ እንደሆነን እንደማንነቀነቅ ሆኖ የሚሰማን የጣላት ዲሰፕሽን ነው የዲያብሎስ ሽንገላ ነው ይሄ የእግዚአብሔር ቃል የሚሆን የሚለው እድሜያችን ምን ያህል አጭር እንደሆነ አስተምረን ለምን በኑሯችን ጠቢባን እንድንሆን በለት ተለት ሕይወታችን ጊዜያችንን በጥበብ መጠቀም እንድንችል አንድ አመት እንደቀረው ሰው አንድ ወር እንደቀረው ሰው አንድ ሳምንት እንደቀረው ሰው ዛሬን ብቻ እንደሚኖር ሰው ጊዜያችንን ኢፌክቲቭሊ መጠቀም እንድንችል እድሜያችን ምን ያህል አጭር እንደሆነ አስተምረን በየቀኑ እኮ እየኖርንም ነው እየሞትንም ነው ልደታችን ሲከበር እኮ እኔ ይገርመኛል አንድ ሰው ነው እንደዚህ እንዳስብ ያደረገኝ አንድ ሰው 80 አመት የሚኖር ከሆነ 50ኛ አመት የልደት በዓሉን ሲያከብር ሊኖር ከነበረው እድሜ 50 ቀንሶ 30 ቀረው ማለት ነው የቀረውን ስለማያውቅ እኮ ነው ሰው የልደቱ ቀን እድሜ እንደጨመረም ይሰማው እድሜ ጨምሮ አይደለም እድሜ እየቀነሰ ነው ሊኖር ካለው ዘመን እድሜ እየቀነሰ ነው 51 ሲል 29 ቀረው ማለት ነው 52 ሲል 28 ቀረው ማለት ነው ስለዚህ ሊኖር ካለበት እድሜ እየቀነሰ ነው እየኖረም ነው ደግሞ እየሞተ ነው ወደ ሞቱ እየተጠጋ ነው ያቆም ምዕራፍ 4 ቁጥር 14 እንደዚህ ይላል ነገ የሚሆነውን እንኳን አታውቁም ህይወታችሁ ምንድናት ለጥቂት ጊዜ በኋላ ታይቶ እንደሚጠፋ እንፋሎት ናችሁ ይላል የሁሉም ሰው ለየራሱ አይታወቀውም እንጂ ጊዜው በጣም አጭር ነው ታይቶ እንደሚጠፋ እንፋሎት ናችሁ ነው የሚለው በሌላ ቦታ ጤዛ ናችሁ ይላል በሌላ ቦታ እንደ ሳር ናችሁ ይላል ስለዚህ ወገኖቼ ጊዜያችንን በአግባቡ እንጠቀም ጊዜን በአግባቡ መጠቀም ማለት ምን ማለት ነው ዘመኑን እንዋጅ እያንዳንዱን ሰዓት እንዋጀው ዘመኑን መዋጀት ማለት በጌታ በኢየሱስ ክርስቶስ ስም ይሄንን ቀን ዋጅቻለሁ ይሄንን አመት ዋጅቻለሁ እያሉ መጸለይ ብቻ አይደለም መጸለይም ጥሩ ነው ግን ከዛ ባለፈ ዘመኑን መዋጀት ማለት ምን ማለት ነው ይሄን ቃል እናገኝበት ኤፌሶን ምዕራፍ 5 ቁጥር 16 አዲሱ መደበኛ ትርጉም እንደዚህ ይላል ይህ ዘመን ክፉ ስለሆነ በማናቸውም አጋጣሚ ጊዜ ተጠቀሙ አያችሁ ዘመኑን መዋጀት ማለት ምን ማለት ነው በተለይ እህቶቼ በእውነት ይሄንን ስነግራችሁ እንደ ሸክም ሆኖ በልቤ ላይ ስለሚሰማኝ ነው። በልዩ ልዩ ኮሚትመንት በተለያዩ ማህበራዊ ጉዳዮች ጊዜያችን እየተበላ ነው። በተለያዩ ነገሮች ዘላለምን ተሻግረው በማይሄዱ ነገሮች ነገ በጌታ ፊት
አውጥተን እንዲህ ያደረኩ ነበርኩ በማንልበት ጊዜን የሰጠ ጌታ አንድ ቀን በጊዜያችን ምን እንዳደረገንኮ ይጠይቀናል። መልስልን ሰጥባቸው በማንችላቸው እዚ ግቡ በማይባሉ ጉዳዮች ጊዜያችን እየተበላ ነው። ከወንድሞች በበለጠ አጥብቄ ይሄንን ለህቶች መናገር ፈልጋለሁ። ጊዜያችን የሚበላ ነገር በጣም ብዙ ነው። በጣም የሰው ሰውነን እህቶች ማለት እንግዲህ እግዚአብሔር የሰጠን ማንነት ነው። ከሰው ጋር በጣም ኢሞሽናሊ በስሜት በጣም የምንቆራኝነን። በተለይ እህቶች ከእህቶች ጋር በጣም በስሜት እንቆራኛለንና ወንድሞች ከወንድሞች ጋር ከሚያጠፉት ጊዜ ይልቅ እህቶች ከእህቶች ጋር የምናጠፈው ጊዜ ይበልጣል። ነገር ግን ይሄንን ነገ በክርስቶስ የፍርድ ወንበር ፊት ቆመን እንናገራለን። የሰጠንን ጊዜ እንዴት እንዳስተዳደርነው እንዴት እንደተጠቀምንበት በገዛ ዘመናችን ምን እንዳደረግንበት سنጠየቅ ምን እንመልሳለን? ዛሬ ጊዜያችንን የሚበሉ ነገሮች በጣም ብዙ ናቸው። በየቀኑ የተለያየ ነገር ይጨመራል። ዓለም አዳዲስ ነገሮችን ተጨምራለች። አታድርጉ ለማለት አይደለም፣ ግን በልኩ ትኩረታችንን ዘላለም ላይ አድርገን ዋናውን ዋና አድርገን ዛሬ ልደት የሚወስደው ጊዜ የትየለሌ ነው። ቤቢ ሻወር የሚወስደው ጊዜ የትየለሌ ነው። ብራይዳል ሻወር የሚወስደው ጊዜ የትየለሌ ነው። የተለያዩ ኮሚትመንቶች ድሮ ያልነበሩ ነገሮች እንደሆኑ አስተውላችሁ ከሆነ ድሮ ያልነበሩ ነገሮች እንኳን አሁን እየተጨመሩ ከመቼውም ጊዜ በላይ ጊዜያችንን በአግባቡ እንዳንጠቀም በጣም ብዙ ተግዳሮት ውስጥ እየኖርን ያለንበት ጊዜ ነው። ስለዚህ ልንነቃ ያስፈልጋል፣ መንቃት ያስፈልጋል። ምንድነው የሚለው ይሄ ቃል? ይሄ ዘመን ክፉ ስለሆነ ክፋቱ ምንድነው? መባከኑ፣ ምን እንዳደረጋችሁ ሳታቁ መሽቶ መንጋቱ፣ ነግቶ መምሸቱ፣ ክፋቱ ይሄ ነው። ምክንያቱም ለክፋቱ የሚሆነው ቀጥሎ የተሰጠው ሶሉሽን ክፋቱ ምን እንደሆነ ይገልጥልናል። ምንድነው መፍትሄው? በማናቸው ማጋጣሚ ጊዜ ተጠቀሙ። አንድ እንግሊዘኛ ትርጉም እንደዚህ ይላል፣ take full advantage of every day ይላል። እያንዳንዱን ቀን ፉሊ አድቫንቴጁ ተጠቀሙበት። አድቫንቴጁ ሰዱ በእያንዳንዱ ቀን። ዛሬ በዚህ ቀን ምን አድርጌበታል? የኛ ሀገር ሰው እኮ በጣም ይገርማል። ጊዜ መግደያ ይሆነናል የሚባል አባባል ሰምታችሁ አታውቁም? ጊዜ እኮ ህይወት ነው። ወደ በኋላ መጣበታለሁ። ጊዜን ስንገድል ህይወትን እየገደልን ነው። ቴክ ፉል አድቫንቴጅ ኦፍ ኤቭሪዴይ፣ በማናቸውም ጊዜ በማናቸውም አጋጣሚ ተጠቀሙ ይላል የእግዚአብሔር ቃል ማለት ነው። ሃሌሉያ። አንድ ትርጉም ደግሞ እንደዚህ ይላል፣ ሜክ ጉድ ዩዝ ኦፍ ኤቭሪ ኦፖርቹኒቲ ዩ ሃቭ። ጊዜን መጠቀም ማለት ይሄ ነው። እያንዳንዱን ኦፖርቹኒቲ በትክክል መጠቀም ይሄ ነው። በእያንዳንዱ ቀን ላይ አድቫንቴጅ መውሰድ፣ በእያንዳንዱ ኦፖርቹኒቲ በትክክል መጠቀም፣ እያንዳንዱ ቀን ይዞ የሚመጣውን እድል በትክክል መጠቀም ጊዜን መዋጀት ማለት ይሄ ነው። ጊዜ ወርቅ ነው ይላል አበሻ። ግን ወገኖቼ ጊዜ ወርቅ አይደለም፣ ምክንያቱም ጊዜ ህይወት ነው። ወርቅማ ይተካል። ጊዜ ወርቅ አይደለም፣ ጊዜ ህይወት ነው። የጊዜ አስተዳደር የህይወት አስተዳደር ነው። ታይም ማኔጅመንት ኢዝ ላይፍ ማኔጅመንት ይላሉ። አሁን ጊዜውን በትክክል የሚያስተዳድር ሰው ማለት ህይወቱን በትክክል እያስተዳደረ ነው ማለት ነው። ጊዜ የምንሰጠው ነገር ደግሞ ህይወታችንን እየሰጠ ነው። ነግቶ እስከ መሸ ድረስ ጊዜያችን እየፈሰሰ ነው፣ ህይወታችን እየፈሰሰ ነው። ግን ለማን ነው እያፈሰሰን ያለ ነው? ለምንድን ነው እያፈሰሰን ያለ ነው? ለማን ነው እየሰጠን ያለ ነው? ለምንድን ነው እየሰጠን ያለ ነው የሚለውን እሱን ብቻ ነው መወሰን የምንችለው። ህይወታችሁን ከሰጣችሁ አይቀር ደግሞ እህቶቼ በዚህ ምድር ላይ ለሚቀር ነገ መታወሻ መታሰቢያ ለሌለው ነገር ሳይሆን ዘላለምን ተሻግሮ ለሚሄድ ነገር ጊዜያችሁን ስጡ፣ ህይወታችሁን ስጡ። ጊዜያችን የማይተካ መሆኑን ካወቀን አይቀር ዛሬ ጊዜያችን የማይመለስ መሆኑን የማይታፈስ ግን የሚፈስ መሆኑን ካወቀን ዛሬ ምን እያደረግኩት ነው ጊዜ የሚለው ነገር እንድናስብ ያስፈልጋል። ዛሬ በውስጣችሁ እግዚአብሔር ያስቀመጠውን ነገር እናንተ የገባችሁን እውነት ይህን የተቀበላችሁትን ወንጌል የእግዚአብሔርን መንግስት ዓላማ የእግዚአብሔርን መንግስት ትርጉም እናንተ ውስጥ ያለውን ነገር ወደ ሌሎች ሰዎች ኢንቨስት እያደረጋችሁ ነው ወይንስ እናንተ ስትሄዱ እናንተ ስትቆሙ በእናንተ ዙሪያ ወንጌል ይቆማል? የእግዚአብሔርን ነገር ወደ ሌሎች ሰዎች እናስተላልፍ። እኛ ብንሞት የእግዚአብሔር ነገር ግን ባስተላለፍንባቸው ሰዎች ይቀጥላል። ጌታ ኢየሱስ ክርስቶስ ሄደ። ነገር ግን እሱ ሲሄድ በሐዋርያቱ ይዞት የመጣው አጀንዳ ቀጠለ። ሐዋርያት ሄዱ። ሐዋርያት ግን ጊዜያቸውን ኢንቨስት ያደርጉ ስለነበረ አጀንዳቸው በሌሎች ሰዎች ቀጠለ። አጀንዳ የምናስቀጥል ሰዎች ያድርገን እግዚአብሔር። ፍሬያማ ሴት የትውልድ እናት ናት። ፍሬያማ ሴት አቅሟን ታውቃለች። እንደ አቅሟ ሳይሆን እንደ አቅሙ ታገለግላለች። ከእግዚአብሔር ጋር ትሰራለች። እግዚአብሔር በውስጧ እንዲሰራ ትፈቅዳለች። የእግዚአብሔር አብሮነት የሚያስፈልገው ራእይ አላት።
የምትችለውና የምታውቀውን ብቻ ሳይሆን እግዚአብሔር የሚፈልግ እግዚአብሔር የሚያስፈልገው ነገር ታቀዳለች። ከቀጠሮ መንፈስ ትወጣለች ፍሪያማ ሴት። ፍጽምናን አጠብቅም እየተሰራች ትሰራለች። የገዛ ዘመኗን በአግባቡ ትጠቀማለች። በየለቱ እየኖረችም እየሞተችም እንደሆነ ታውቃለች። እህቶቼ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶቹ ጋር አንቀላፋ ይላል መጽሐፍ ቅዱስ። ከአባቶች ጋር ማንቀላፋት የማይቀር ጉዳይ ነው። ትላንትና የምናውቃቸው ሰዎች እንዳለፉ እኛም ቆመን አንቀርም፣ ነገ እናልፋለን። ስናልፍ ግን ምን ተብሎ ይጻፍልን ይሆን? በገዛ ዘመኗ ምን አደረገች ተብሎ ይጻፍልሽ ይሆን? በገዛ ዘመኔ ምን አደረግኩ ተብሎ ይጻፍልኝ ይሆን? የእግዚአብሔርን ሐሳብ ካገለገለች በኋላ ከአባቶቿ ጋር አንቀላፋች ተብሎ ከሚጻፍላቸው መካከል እንድንሆን ዛሬ እንንቃ እንንቃ። እህቶቼ የገዛ ዘመን የሚባል ነገር አለ። በዚህ ምድር ላይ የምንኖርበት ጊዜ ውስን መሆኑ የገዛ ዘመን እንዳለን ይነግረናል። ያ ብቻ አይደለም ደግሞ በምድርም ስንኖር ራሱ የገዛ ዘመን የምትባል ኢፌክቲቭሊ ማገልገል፣ መስራት፣ ፍሬያማ መሆን፣ ውጤታማ መሆን የምንችልባት የተወሰነች ዘመን አለችን ወዳጆች። ከዛ ዘመን በኋላ የሌሎች ተራ ላይ ገብተን ላገልግል፣ የሌሎች ተራ ላይ ገብተን የሆነ ነገር ላደርግ ስንል በጥባጮች ነው የምንሆነው። ስለዚህ ከሲዝናችን ጋር እንዳንተላለፍ ዛሬ በጌታ በኢየሱስ መንቃት ይሆንልን። ዘመኑን እንዋጅ። ጊዜ ወርቅ አይደለም፣ ጊዜ ህይወት ነው። ስለዚህ ጊዜያችንን ስንዋጅ ህይወታችንን እየዋጀን ነው። ጊዜያችንን ስናባክን ህይወታችንን እያባከንን ነው። ይህንን እንድንረዳ መንፈስ ቅዱስ ያግዘን። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በያላችሁበት ሆናችሁ ይህንን የምትከታተሉ እህቶቼ ሁሉ የእግዚአብሔር ጸጋ በላያችሁ ላይ ይሁን። ዘመንን መረዳት የምትችሉበት፣ ዘመንን መዋጀት የምትችሉበት የእግዚአብሔር ጸጋ ያገኛችሁ። በገዛ ዘመናችሁ የእግዚአብሔርን ሐሳብ ፈጽማችሁ ማንቀላፋት እንድትችሉ በጌታ በኢየሱስ ክርስቶስ ስም ዛሬ ማስተዋል ይሁንላችሁ። ጊዜያችሁን የሚበላውን ነገር መቃወም፣ ጊዜያችሁን የሚፈጀውን ነገር እግዚአብሔር በህይወታችሁ ያለው ዓላማ እንዳይፈጸም የሚያዘገያችሁ፣ በገዛ ዘመናችሁ የእግዚአብሔር ሐሳብ ተፈጽሞ እንዳያልፍ የሚተበትባችሁ፣ የሚጠላልፋችሁ፣ ማህበራዊ ቢሆን ኢኮኖሚያዊ ቢሆን ማናቸውም ጫና በኢየሱስ ክርስቶስ ስም ከእናንተ ላይ የተበጠሰ ይሁን። በጌታ በኢየሱስ ክርስቶስም ከእናንተ ላይ የተንከባለለ ይሁን። በኢየሱስ ክርስቶስም በነፃነት የምታስቡ፣ በነፃነት የምታገለግሉ፣ የእግዚአብሔርን አቅም የምትታመኑ፣ እግዚአብሔር በእናንተ ሊሰራ ላለው ነገር የምትገኙ፣ በኢየሱስ ክርስቶስም አስተዋይና ልባም ሴቶች እንድትሆኑ ጸጋ ይብዛላችሁ፣ ጸጋ ይብዛልን። በኢየሱስ ክርስቶስም ጸለይኩኝ። አሜን። ሃሌሉያ።